جدا بانك يوانا مصر بيتن صاون بماس مرق بيفا سرام جمرون استوكوال بماس جمرية مرها قبرولي يه بيهراوي بانك جي دكتور ناغر دسي يوروميا كلل رسا مستدادر عطو شمال سابدي سان جمرو كفتنيا يمنجز تيسرا حالا فيو جنا أبا قداوش تغين توال يه بيهراوي بانك جي دكتور ناغر دسي بيتو بيالو نبار ميهونو عدادس بانكوش يه هاقراتشن ايكونوميون بمدق فرقد كفتنيا استوازو اياد رغون دا ميجينيو غلس اوال ለኢኮኖሚው ከፍተኛ ድጋፍ ያደረጉ ነው በሁሉም መለኪያና ደረጃ አዳዲሶቹ የሆኑ ነባር ባንኮች ጤናማና ትርፋማ ናቸው ጤናማና ትርፋማ ብቻ ሳይሆኑ ኢኮኖሚውን በብድር በመደገፍ በተለይ የግሉን ሴክተር በየአመቱ የሚሰጡት ብድር እየጨመረ የመጣበት ወቅት በመሆኑ በዚህ ረገድ የኢትዮጵያ ባንኮች የሀገራችንን ኢኮኖሚ በመደገፍ ረገድ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። ባንኩ እንደስሙ ከፍተኛ የሆነ ስራ ይጠብቀዋል ያሉት ኢናገር ደሴ ዓለም አቀፍም ሆነ ከሀገር ውስጥ ባንኮች ጋር ውድድር ስለሚኖርበት ባንኩን ውጤታማ ለማድረግ የባንኩ ባለአክሲዮኖች አመራሮች ለደንበኞች በትክክል ማገልገል ይገባቸዋል ሲሉ ተናግረዋል። የውጭ ባንኮችም በቅርብ ጊዜ የኢትዮጵያን የባንክ ኢንዱስትሪ ይቀላቀላሉ ተብሎ ስለሚታሰብ ከሀገር ውስጥ ባንኮችም ሆነ ከውጭ ባንኮች ጋር የሚኖር ውድድርን አሸናፊ ሆኖ ወደ ትልልቆቹ ባንኮች መድረስ እንዲችል የባለአክሲዮኖች እና የማኔጅመንት አባላት እንደዚሁም የባንኩ ሰራተኞች እንደዚሁም ከዚህ ባንክ ጋር ደንበኛ የሆናችሁ በሙሉ ከፍተኛ ጥረት እንድታደርጉ ወይም እንደምታደርጉ ተስፋ እናደርጋለን። የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ባስተላለፉት መልእክት ባንኩን እንደስሙ ትልቅ ለማድረግ የኦሮሚያ ክልል ትልቅ ድጋፍ እንደሚያደርግ ነው የገለጹት። ሁቱማና ኦሮሚያ ዲገልሰ በርባጭሱ እንደዩ ባንኪ ገዳቲፍ ወጫክ ፌጅራ አምስ እንደ ኦሮሚያ ክልል የሚያስፈልገው ነገር በሙሉ ለገዳ ባንክ እየተደረገ መጥቷል። ከዚህም በኋላ የሚታገዝና የሚያስፈልገው ነገር በሙሉ እንደሚደግፍ ለረጋግጥላችሁ ወዳለሁ። ይሄንን ማድረግ ደግሞ የኛ ግዴታ ነው። ጠንክራችሁ በአገራችን ውስጥ ምሳሌ የሚሆን ባንክ እንደምታደርጉት ምንም ጥርጥር የለኝም። ምክንያቱም ትልቅ ግብን ይዛችሁ ነው የተነሳችሁት። የገዳ ባንክ ፕሬዝዳንት ወልዴ ቡልቱ በበኩላቸው ባንኩ ዘመኑ ባለበት የቴክኖሎጂ ደረጃ 30 በሚሆኑ ቅርንጫፎች ወደ ስራ እንደሚገባ ገልጸው ከ28000 በሚበልጡ ባለአክሲዮኖች ወደ ስራ እንደገባ ነው የተናገሩት። ገዳ ባንክ በአምስት አድራጅ ኮሚቴ አባላት አስተባባሪነትና ከ28000 በላይ በሚደርሱ ባለአክሲዮኖች በተሰበሰቡ 552 ሚሊዮን የተከፈለ ካፒታልና 1 ቢሊዮን 167 ሚሊዮን የተፈረመ ካፒታል ደመጆቹን ያማከለ ዘመናዊና ቀልጣፋ የባንክ አገልግሎት ለመስጠት የተቋቋመ ንግድ ባንክ ነው። ገዳ ባንክ አሁን ወደ ገበያ በሚገባበት በአሁኑ ወቅት ደመጆችን ለማገልገል የሚያስችለውና በቀጣይ ጊዜያት እድገትን ሊያሳልጥ የሚችሉት የተለያዩ ዝግጅቶችን አከናውኖ ነው። ቁጠባ ላይ ርብርብ በማድረግ ባንኩን ከፍ ወዳለ ደረጃ ማድረስ እንደሚገባ የተገለጸ ሲሆን በገጠር ላለው ማህበረሰብ ተደራሽ እንዲሆን መንቀሳቀስ ይገባል ተብሏል።